Hello everyone, welcome to the class. My name is Abraham from AKTube. I think your biology class in your mitkatatalu yihinyaw your biology lesson achin. Lesson 5 yisenyal. Lesson 5. Bazi lesson yetosenu tiyaqiyochin melisen lemalef enmokrallen betelay sabatya kfil yemitmaru smintya kfil ministry lemosed mitzegaju አስረኛ ክፍል አገር አቀፍ ፈተና ለመውሰድ የምትዘጋጁ እንዲሁም በአጠቃላይ ደግሞ ጠቅላላ እውቀታችሁን ለማስፋት የምትፈልጉ ይሄ ክላስ ይጠቅማችኋል ብዬ አስባለሁ። ኦኬ ሶ በዚህ ሌሰን ስለ ማይክሮስኮፕ ኤንድ ኢትስ ዩዝ የሚለውን ታይትል ለማየት እንሞክራለን። ኦኬ ሶ ማይክሮስኮፕ ኤንድ ኢትስ ዩዝ microscope and its use. Okay, አንዳንድ ጊዜ በጥልቀት ስለ ህይወት ካሰባችሁ ህይወት በጣም የሚገርም እና ብዙ ጥያቄዎችን የሚያስነሳ ነገር ነው። ላይፍ በጣም ትገርማለች። ለምሳሌ እጅግ በጣም ትንሿ ህይወት ውስጥ ያለችው በጣም ትንሽ ነገር ምንድነች ብላችሁ አስባችሁ ሊሆን ይችላል። ኦኬ እንዲሁም ደግሞ የኛ ሰውነት ከምን አይነት ነገር የተገነባ ነው ቢውልድ የተደረገው ትንሹ ነገር ሰውነታችን ውስጥ ያለው ምንድነው ያላችሁ ተጠይቁ ይሆናል። ባይን የማይታዩ ነገሮችን ማየት ምን ይችላል እንዴት ነው እንዲሁም ደግሞ የነዚህ ባይን የማይታዩ ነገሮች ምን ይባላሉ ስማቸው የሚሉ የተለያዩ ጥያቄዎችን ጠይቃችሁ ሊሆን ይችላል። ኦኬ ሶ እዚህ ጋር በፒክቸር የምትመለከቱት ኦኬ ሴል በመባል ይታወቃል። ኦኬ ሴል ወደፊት በደንብ በሰፊው የምንመለከተው ጉዳይ ቢሆንም ሴል አሁን እዚህ ጋር በፒክቸር ላሳያችሁ የፈለኩት እነዚህ አኒማል ሴል እና ፕላንት ሴል በመባል ሴሎች በሁለት ይከፈላሉ። ግን it is the smallest structural unit of life. ኦኬ ሴል ኢዝ it is the smallest structural unit of life. Okay. በጣም ትንሿ የህይወት structure እሷ cell ነች። Okay. ስለዚህ cell ደግሞ በአንድ ሳይንቲስት የተገኘች ነች። Okay. መጀመሪያ cell የተባለው ነገር የተገኘው አንድ ሳይንቲስት ነው ዲስከቨር ያደረገው ይሄንን ሴል የተባለውን ነገር። ኦኬ ሴል የተባለችውን ነገር ዲስከቨር ያደረገ ሳይንቲስት ስሙ ማን ይባላል? ሮበርት ሁክ ይባላል። ኦኬ ሮበርት ሁክ በመባል ይጠራል። ኦኬ ሮበርት ሁክ ይሄ ሳይንቲስት በ 1665 አካባቢ ነው ሴልን መጀመሪያ ዲስከቨር ማድረግ የቻለው። ኦኬ ሶ ይሄ የኢንግሊሽ ሳይንቲስት ነው ወይም ደግሞ እንግሊዛዊ ዜግነት ያለው ሰው ነው። ይሄ እንግዲህ መጀመሪያ ሴልን ዲስከቨር አደረገ። ሴል ዲስከቨር ከመደረጉ በፊት ወይም ደግሞ ከመገኘቱ በፊት ደግሞ ይሄ ዚጋ በፒክቸር የምትመለከቱት አንቶን ቫን ሊሆክ የተባለ ሰውዬ ኦኬ አንቶን ቫን ኦኬ ቫን ሊሁክ LEEUWENHOEK ኦኬ ረጅም ስም ነው። አንቶን ቫን ሊሁክ የተባለ ይሄ ሰውዬ እንግዲህ መጀመሪያ ማይክሮስኮፕን ዲስከቨር ያደረገ ሰው ነው። ኦኬ ማይክሮስኮፕ እዚህ ጋር በፒክቸር የምትመለከቷቸው እነዚህ ሁለቱ ኦኬ ይሄኛው ኮምፓውንድ ማይክሮስኮፕ ይባላል፣ ይሄኛው ሲምፕል ማይክሮስኮፕ ይባላል። ነገር ግን ማይክሮስኮፕን መጀመሪያ ዲስከቨር ማድረግ የቻለው ይሄ እዚህ ጋር በፒክቸር የምትመለከቱት ጸጉሩ ግራና ቀኝ ትከሻው ላይ የወረደው ሰውዬ እሱ አንቶን ቫን ሊሁክ የተባለ ሰው መጀመሪያ በ 1673 አካባቢ ኦኬ በ 1673 እንደ አውሮፓውያን አቆጣጠር ኦኬ በዛ አካባቢ ሴልን ማን ነው ማይክሮስኮፕን ዲስከቨር ማድረግ ቻለ። ኦኬ ሶ እሱ መጀመሪያ ዲስከቨር ያደረገው ማይክሮስኮፕ
አንድን ነገር ወይም ደግሞ ትንሿን ነገር 300 ጊዜ አተልቆ ማሳየት የሚችል ማይክሮስኮፕ ነበር መጀመሪያ ዲስከቨር ያደረገው። ኦኬ ከዛ በኋላ እየተሻሻለ እየተሻሻለ መጥቶ ለምሳሌ እዚህ ጋር የምትመለከቱት ኮምፓውንድ ማይክሮስኮፕ ይሄ በጣም ትንሽ ነገርን ኦኬ ምናልባት ከ 400 ጊዜ በላይ አተልቆ ማሳየት ይችላል። ኦኬ ይሄ ኮምፓውንድ ማይክሮስኮፕ አያችሁ በጣም ኮምፕሌክስ ከመሆኑ ጋር ተያይዞ ኦኬ ሁለት ሶስት ሌንሶች አሉት። ኦኬ ዩዥዋሊ ግን ሁለት ሌንሶች አሉት ነው የሚባለው። እንዲሁም ደግሞ ከኮምፒውተር ጋር ኮኔክት ተደርጎ የተለያዩ ነገሮችን አግዝፎ አጉልቶ እንዲያሳይና ለምርምር እንዲጠቅም ተደርጎ ተሰርቷል ማለት ነው በአሁን ሰዓት። ይቺ ዝች ጋር በፒክቸር የምትመለከቷት ሲምፕል ማይክሮስኮፕ ትባላለች። ኦኬ ሲምፕል ማይክሮስኮፕ ማይክሮስኮፕ ኦኬ ይቺ ሲምፕል ማይክሮስኮፕ ትባላለች። ሲምፕል ማይክሮስኮፕ የተባለችበት ምክንያት ምንድነው? አንድ ሌንስ ብቻ ያላት ስለሆነ ነው። ኦኬ አንድ ሌንስ ብቻ ያላት ስለሆነ እሷ በዛ ምክንያት ሲምፕል ማይክሮስኮፕ ለመባል ይችላልች። ኦኬ ስለዚህ ማይክሮስኮፕ የሚባለው ይሄ እነዚህ ወይም ደግሞ ይሄ ቃል ማይክሮስኮፕ የሚባለው ከምን ቃል ነው የመጣው? ኦኬ Greek word, it comes from the Greek word. Greek word or Greek words, okay? ከግሪክ ቃላት የመጣ ነው። ምን ምን የሚባሉ ቃላት ናቸው? አንደኛ micro, MICRO, micro ይባላል። ምን ማለት ነው? It means small, okay? Means small. ሁለተኛው ደግሞ scope. Scope. Scope ማለት ምን ማለት ነው? To look or see ማለት ነው. To look or see. ማየት መመልከት ማለት ነው። ስለዚህ ማይክሮስኮፕ ማለት በጣም ትናንሽ የሆኑ ነገሮችን ኦኬ በአይን የማይታዩ ነገሮችን ተፈጥሯዊ በሆነው አይናችን ልናያቸው የማንችላቸው ነገሮችን አድቅቆ ኦኬ አድቅቀን ማየት ካልቻልን ማይክሮስኮፕን በመጠቀም መመልከት እንችላለን ማለት ነው። እንግዲህ ስለ እነዚህ ፒክቸሮች ይሄን ያል ኤክስፕሌን ካደረኩ አይ ቲንክ በስዕል የተደገፈ አንደርስታንዲንግ ይኖራችኋል ብዬ ገምታለሁ። ሮበርት ሁክማን ነው ቢሏችሁ በ1665 አካባቢ በእንግሊዝ አገር የኖረ እሱ ሮበርት ሁክ ኦኬ ሴልን ዲስከቨር ያደረገው ወይም ደግሞ ሴልን ያገኘ ነው ትላላችሁ። እንዲሁም ደግሞ አንቶን ቫን ሊሁክ የተባለው ይሄ ሰውዬ ደግሞ ማይክሮስኮፕን መጀመሪያ ያገኘ ሰው ነው። ማይክሮስኮፕ ደግሞ ሁለት አይነት ማይክሮስኮፖች አሉ። ሲምፕል ማይክሮስኮፕ እና ኮምፓውንድ ማይክሮስኮፕ የሚባሉ ነገሮች አሉ። ስለዚህ ሲምፕል ማይክሮስኮፕ ደግሞ አንድ ሌንስ ያላት ነች። ኮምፓውንድ ማይክሮስኮፕ ደግሞ ሁለት ሌንስ ያለው ነው ማለት ነው። እንግዲህ በአይናችን የማናያቸው ነገሮች አሉ ማለት ነው። አየር ላይ ይኖራሉ፣ እጆቻችን ላይ ይኖራሉ። እጆቻችንን ሁልጊዜ ኦኬ መታጠብ የሚያስፈልገን በደንብ ሙልጭ አድርገን መታጠብ የሚያስፈልገን ስፔሻሊ መታጠቢያ ቤት ኦኬ መጸዳጃ ቤት ሄደን ስንመለስ በጣም መታጠብ የሚያስፈልገን ለዛ ነው። በአይኖች የማይታዩ ነገሮች ኦኬ እጆቻችን ላይ ሰውነታችን ላይ ስለሚያርፉ እነሱ ደግሞ በማይክሮስኮፕ ብትመለከቷቸው በጣም የሚገራርም ነገር ጎልተው ኦኬ ጎልተው ባክቴሪያዎቹ ኦኬ ጎልተው ስለሚታዩ እጅን በጣም መታጠብ ንጽህናን መጠበቅ አስፈላጊ ነው። የሳይንስ ጠቀሜታም እሱ ነው። ኦኬ ጉዳቶቹን በማሳየት ከዛ በኋላ እኛ ደግሞ ከዛ ከተማርነው ነገር ለህይወታችን የሚቀርልን ነገር ምንድነው ብለን ማሰብ ማለት ነው። አይ ቲንክ ማይክሮስኮፕ ኤንድ ኢትስ ዩዝ የሚለው የባዮሎጂ ሌሰን ይሄንን ይመስላል። ስለ ኮምፓውንድ ማይክሮስኮፕ እና ኢትስ ፓርት ሰፋ አድርጌ ለማሳየት ሞክራለሁ። ይህንን ክላስ የምታጠኑ ልጆች ከቀደም ሲል ያሉ ክላሶቹን ለማግኘት ቪዲዮ ዲስክሪፕሽን ውስጥ ወይም ፕሌይሊስት ውስጥ ገብታችሁ ልታገኙት ትችላላችሁ። ከዚህ በተጨማሪ ደግሞ ዘርዘር ያሉ መረጃዎችን ስለ ማይክሮስኮፕ ማንበብ ትችላላችሁ ማለት ነው። ይህንን ክላስ የሰጧችሁ የእናንተው አብርሃም ከኤኬቲዩብ ነኝ። ክላሱን ከወደዳችሁ ላይክ እና ሼር አድርጉት። በሚቀጥለው ክላስ እስከማገኛችሁ ድረስ መልካም ሁኑ። ቻው።